ሀገር ውስጥና ከዓለም አቀፍ ያገኘናቸውን አጫጭር የቢዝነስ ነክ መረጃዎች ለእናንተ የምንነግርበት ሰፋ ብለው ቢነገሩ ይበጃሉ የምንላቸውን ቢዝነሳዊ ጉዳዮች የምናነሳበት ዝግጅታችን ነው። ኢትዮ ቢዝነስ ጤና ይስጥልን። የዛሬው ተጀምሯል። በዛሬው የኢትዮ ቢዝነስ ዝግጅታችን የተለያዩ ጉዳዮችን እናነሳለን። አጫጭር የቢዝነስ ነክ መረጃዎችን ይዘናል። በካፒታል ማርኬት ላይ ያተኮረ ዘገባም እንደዚሁ አዘጋጅተንላችኋል። በኒያላ ኢንሹራንስ ላይ ያጠነጠነ አዲስ ቢዝነስ የተሰኘው ዝግጅታችንም ለዛሬ ያዝነው ነው። እነዚህን ሁሉ አብራችሁን ከቆያችሁ ተከታተላላችሁ። አትራፊ የቢዝነስ ነክ መረጃዎችን እንደምታገኙ ተስፋ እናደርጋለን። ጌታሁን አሰፋ ነኝ። መልካም ጊዜ። እንደተለመደው ከአጫጭር ዘገባችን ነው የምንጀምረው። በሀገራችን አብዛኞቹ የቢዝነስ ስራዎች ከተለምዶው አሰራር ያልተላቀቁ መሆናቸው፣ በተለይም የንግድ ስራዎች በቴክኖሎጂ ያልታገዙና ወቅቱ የሚፈልገውን አሰራር አለመከተላቸው የቢዝነስ ስራዎች የሚፈልገውን ውጤት እንዳያስገኙ ችግር ሲሆን ይስተዋላል። ይህም የቢዝነስ ስራዎች የሚጠበቀውን ውጤት እንዳያመጡ ከማስቻሉም በተጨማሪ በአገልግሎት ፈላጊዎችና አገልግሎት በሚያቀርቡ መካከል እንደ አንድ ክፍተት ሆኖም ቆይቷል። ታዲያ ይህንን ችግር የሚፈታና በቴክኖሎጂ የታገዘ አገልግሎት ፈላጊና ተፈላጊን የሚያገናኝ ደራ.com የተሰኘ ዌብ ቤዝድ ድርጅት በይፋ ስራ ጀምሯል። ደራ.com ኃላፊነቱ የተወሰነ የግል ማህበር በአገልግሎት አቅራቢዎችና በተጠቃሚዎች መካከል ያለውን ክፍተት ለመሙላት ዓላማ አድርጎ የተቋቋመ ነው። ደራ አገልግሎት በሚፈልጉና አገልግሎት በሚያቀርቡ ድርጅቶችና ግለሰቦች መካከል አስተባባሪ ሚና የሚጫወት ሲሆን በቀላሉ እንዲገናኙም የሚያስችል የኦንላይን አገልግሎት ነው። ድርጅቱ በዋናነትም የቤትና የአፓርትመንት ኪራይ፣ የሆቴል ቡኪንግ፣ የጥበቃ አገልግሎት፣ የመኪና ኪራይና ኦንላይን ግብይት አገልግሎት ይሰጣል። ደራ.com የነዚህ ዓለም አቀፍ ድርጅቶችን ለአገልግሎት በሀገር ውስጥ ተክቶ የሚሰራ ሲሆን ለቱሪዝም ዘርፍ ትልቅ አስተዋጽኦ ይኖረዋልም ተብሏል። ደራ.com ደንበኞች የሚፈልጓቸውን አገልግሎቶች በቀላሉ ማግኘት የሚያስችልና በተለያዩ ቋንቋዎች የተዘጋጀ መሆኑም ለአጠቃቀም ምቹ ያደርገዋል። ዓለም አቀፍ የማኑፋክቸሪንግና ቴክኖሎጂ እንዲሁም የእርሻና ምግብ ንግድ ትርኢት በአዲስ አበባ ተጀምሯል። ንግድ ትርኢቱ ከህዳር 2 እስከ ህዳር 5 2014 በኤግዚቢሽን ማዕከል የሚካሄድ ሲሆን ከተለያዩ ዓለም አቀፍ የዘርፍ ድርጅቶች ይሳተፋሉ ተብሏል። በዚህ ንግድና ትርኢት 180 ካምፓኒዎች የሚሳተፉ ሲሆን 100 የሚሆኑት በምግብና እርሻ፣ 60 በማኑፋክቸሪንግ እንዲሁም 20 በአውቶሞቲቭ የሚሳተፉ ናቸው። ከዱባይ፣ ከህንድ፣ ከጆርዳን እና ከሌሎችም የዓለም ሀገራት የሚሳተፉ ናቸው። ንግድ ትርኢቱ ገዢዎችንና አቅራቢዎችን በማገናኘት የገበያ ትስስርን ይፈጥራል። የኢንቨስትመንት አማራጭን በማስተዋወቅ ትልቅ ፋይዳ ይኖረዋልም ነው የተባለው። ንግድ ትርኢቱ በዚህ ዓመት በእርሻና ምግብ ለ13ኛ እንዲሁም በማኑፋክቸሪንግና ቴክኖሎጂ ደግሞ ለ4ኛ ጊዜ እንደሚካሄድም ታውቋል። ባሳለፍነው ሳምንት በሰሜኑ የሀገራችን ክፍል እየተካሄደ ያለውን ጦርነት ተከትሎ መንግስት የአስቸኳይ ጊዜ አዋጅ ማወጁ የሚታወቅ ሲሆን በአዋጁ ክልከላ ሊደረግባቸው የሚችሉ ጉዳዮችም ይፋ ተደርገዋል። በዚህ አዋጅ ከቢዝነሱ ማህበረሰብ እንቅስቃሴ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ያላቸው መመሪያዎች ተደንግገዋል። በመመሪያው ውስጥ በማንኛውም ወሳኝ በሆነ የአገልግሎት ዘርፍም ሆነ በምርት ሂደት ላይ የስራ ማስተጓጎል ወይም የኢኮኖሚ አሻጥር መፈጸም የተከለከለ መሆኑ ተቀምጧል። በዚህ አዋጅ በአጠቃላይ 8 የተከለከሉ ተግባራት የተቀመጡ ሲሆን አዋጁን ጥሶ የተገኘ ማንኛውም አካል እስከ 3 ዓመት የሚደርስ ቀላል እስራትና እንደየጥፋቱ ክብደት እስከ 10 ዓመት የሚደርስ ጽኑ እስራት እንደሚጠብቀው ተመልክቷል። እንግዲህ አዋጁ በመላው ኢትዮጵያ ለቀጣይ 6 ወራት እንደሚተገበርም ተገልጿል። አንድ ነጋዴ የሚሰጠው አገልግሎት ወይም ደግሞ የሚሸጠው ፕሮዳክት በምን አይነት የአእምሯዊ ንብረት ዘርፍ ሊጠበቃ ማግኘት ይችላል የሚለውን መለየት ያስፈልገዋል። መጀመሪያ ፕሮዳክቱ ገበያ ላይ የዋለና ህብረተሰቡ ጋር የሚታወቅ ሆኖ ማስጠበቅ የምፈልገው የምጠራበትን ስም ነው። ሌሎች ሰዎች ያንን ስም ተጠቅመው ወይም አመሳስለው እኔ ያገኘሁትን መልካም ስምና ዝና እንዳይጋሩኝ ወይም ደግሞ ባልተገባ መንገድ እንዳይጠበቁ ፈልጋለሁ የሚል ከሆነ በንግድ ምልክት ጥበቃ ማግኘት ይችላል ማለት ነው። ቴክኖሎጂ ነክ የሆነ ፈጠራ ሆኖ አዲስ ከዚህ በፊት ያልነበረ ህብረተሰቡ ጋር ያልደረሰ ፈጠራ ቴክኒካል የሆነ ፈጠራ ሰርቶ ከሆነ በዛ ውስጥ ወደ 3 ዋና ዋና ካታጎሪዎች አሉት። ፓተንት የምንለው አለ፣ ግልጋሎት ሞዴል ወይም ደግሞ የአነስተኛ ፈጠራ ምዝገባ የምንለው አለ፣ ኢንዱስትሪያዊ ንድፍ የምንለው አለ። በእነዚህ ዘርፎች ደግሞ ጥበቃ ማግኘት ይችላል።
ሌላ ለምሳሌ የተለያዩ የማርኬቲንግ ለማከናወን የሚጠቀምባቸው ማስታወቂያዎች ሊሆኑ ይችላሉ፣ መጽሐፍት ሊሆኑ ይችላሉ፣ ማኑዋሎች ሊሆኑ ይችላሉ፣ ኮምፒውተር ፕሮግራሞችና ዳታቤዞች፣ ሶፍትዌሮች ሊሆኑ ይችላሉ፣ የሞባይል አፕሊኬሽንስ እና ዌብሳይት ዲዛይን ሊሆኑ ይችላሉ። እነዚህ ሁሉ በኮፒራይት በሚለው ዘርፍ ስር ደግሞ ጥበቃ ማግኘት የሚችሉ የንግድ ላይ ልንጠቀምባቸው እንችላቸው። የመጀመሪያው የሚያገኘው እንትን ምንድነው? የብቻኝነት መብት ነው የሚያገኘው። በዛ ባስመዘገበው ስራ ላይ ብቻውን የመጠቀም መብት ያገኛል በዋነኛነት ማለት ነው። ይሄ እንግዲህ እንደየዘርፉ የሚለያይ ነው። ቀደም እንዳልኩት ቴክኒካል ፈጠራ ከሆነ ያንን የቴክኖሎጂ ፈጠራ ሰዎች አባስተው እንዳይሸጡበት፣ እንዳይጠቀሙ፣ እንዳያባዙ የመከልከል መብት አለው ያለሱ ፍቃድ። ዲዛይንም ከሆነ እንደዛው ዲዛይኑን ተጠቅመው ፕሮዳክቶችን እንዳይሸጡ የመከልከል መብት አለው። ንግድ ምልክት ስንል በንግድ ምልክት ዘርፉ ላይ የሚሰጠውን ፕሮዳክት ወይም ደግሞ ሰርቪስ ተመሳሳይ በሆነ ንግድ ምልክት ሰዎች እንዳይጠቀሙ የመከልከል መብት አለው። ኮፒራይት ላይ ስንመጣ ያንን ኮፒራይት ያገኘውን መብት ወይም ቅጂ መብት ያገኘውን ስራ አባስተው ያለሱ ፍቃድ እንዳይሸጡ የመከልከል መብት አለው። እነዚህ ናቸው በዋነኛነት። ፈጠራው እንዴት እንደተሰራ ዝርዝር የሆነ ዶክመንት አዘጋጅቶ ማቅረብ ይኖርበታል። የማመልከቻ ዶክመንት ፎርም ሞልቶ ማቅረብ ይኖርበታል። ማንነቱን የሚገልጽ ማስረጃዎችን ማያያዝ ይኖርበታል ማለት ነው። በንግድ ምልክት ዘርፍ ማስመዝገብ የሚፈልግ ሰው በመጀመሪያ የንግድ ምልክቱ ሊጠቀም የፈለገው እንደ ንግድ ምልክት ሊጠቀም የፈለገውን ስያሜ ወይም የንግድ ምልክቱን ወይም ደግሞ አርማውን የያዘ ሳምፕል አዘጋጅቶ እዚህ ጽህፈት ቤት መምጣት ይኖርበታል። ይህን ሲያደርግ የንግድ ፍቃድ ወይም ደግሞ የኢንቨስትመንት ፍቃድ ያስፈልገዋል ለመመዝገብ።